حسين الرومية في كافيتي يا باكية نيسونا قفرنا جين الرومية. سلام سلام لهولاتشو مزيوز تلالاتشو تقلالا سلام تالا قرباتشو لين لمتردين لموداتشو መልክቴ ለመከታተል እድሉን ላገኛችሁ ተቅላላ ሰላምታዬ በያላችሁበት ይድረሳችሁ። በጣም ነው ወዳችሁ። ዛሬ ብዙም አላሰለቻችሁም፣ አጠር ያለች መልክት አስተላልፌ ዳለው እና ምንድነው የዛሬ መልክቴ ኢትዮጵያ ውስጥ ዛሬ ላለንበት ችግር፣ ዛሬ ላለንበት ምስቅልቅል ህይወት፣ ዛሬ ላለንበት የርሰርስ ጠላላትና መጫረስ በብሔር መከፋፈል እና በቦታ በድንበር ይህን ሁሉ ግጭቶች ከሰላሳ ዓመት በፊት ያልነበሩ ባለፈው በደርግ ስነግራችሁ በኃይለ ሥላሴ ታውቃላችሁ የመደብ ጭቆና እንጂ እንደዚህ አንዱ ብሔር በአንዱ ብሔር ላይ የመዝመት አንዱ ብሔር የአንዱ ብሔር ድንበሬ ነው ክልሌ ነው የሚል ነገር ሰምተን አናውቅም አይተን አናውቅም። እና ከዛ አንጻር ምንድነው ይሄንን የፈጠረው? ባለፉት 30 አመታት 28 29 አመታት ይሄ ነገር እንዴት ሊፈጠር ቻለ የሚለውን ዛሬ መነሻ በያሰብኩት ነገር ለእናንተ ለማካፈል ፈልጋለሁ። ይሄ ከዚህ በቀደም ስለ ትግሬ እንትን ስለ ደርግና ስለ ኃይለ ሥላሴ የነገርኳችሁ ይሄ ትውልድ እድሜው ከ35 በታች ነው አብዛኛውን ወይ ኢህአዲግ ሲገባ የ3 አመት የ4 አመት ልጅ የነበሩ ልጆች ኢትዮጵያ ምን ትመስል እንደነበረ ያ መንግስታት ምን ይመስሉ እንደነበረ ግንዛቤው ስለሌለው ነው የሚነገረውን ብቻ ተቀብሎ ይሄን መንግስት የመኮነን በዚች አገር ላይ መጣው ችግር ሁሉ አሁን እንደተፈጠረ ተደርጎ የሚወራውን ወሬ እውነቱን ለማሳወቅ ነው። ዛሬ ደግሞ ከዛ ጋር ተያያዥነት ቢኖረውም ይሄ የመፈናቀል የመንደር የድንበር ችግሮች እንዴት ነበሩ በፊት? ከኢህአዴግ በፊት ምን ይመስል ነበር የኢትዮጵያ የድንበሮች ሁኔታ? አሁን ለምን እንደዚህ ተፈጠረ? ይሄ የፈጠረው ነገር ለማን ተብሎ ነው? ማንን ተጠቃሚ ለማድረግ ነው የሚለውን ለማየት እንሞክራለን። አዎ ኢትዮጵያ እንግዲህ ከደርግ በፊት ኢህአዴግ ከመግባቱ በፊት ወደ 14 ክፍለ ሀገሮች ነበሩት። 14 ክፍለ ሀገሮች ኢትዮጵያ ውስጥ ነበሩ። እያንዳንዱ 14ቱ ክፍለ ሀገር አንዳንድ ዋና ከተማ አለው፣ አንዳንድ ዋና ከተማ ነበራቸው። እና በነዛ የማንም ኢትዮጵያዊ ዜጋ የፈለገበት አገር ሄዶ ድንበሬ ነው ክልሌ ነው ቦታዬ ነው የዘሬ ነው የሚባል ነገር አይታወቅም። ለምን? በዛ መልኩ የተከለለ ነገር የለም ከኃይለ ሥላሴም ጊዜ ጀምሮ ማለት ነው። ስለዚህሳ ያ ሁኔታ ሲጀመር ካርታውን ፖስት አረግላችኋለሁ፣ 3 ካርታ ፖስት አረግላችኋለሁ። አንዱ ከኢህአዴግ ከመግባቱ በፊት የኢትዮጵያ ካርታ ምን ይመስል እንደነበረ ኤርትራም ሳትገነጠል በፊት ማለት ነው። ከዛ በኋላ ደግሞ ኢህአዴግ ከገባ በኋላ የኢትዮጵያ ካርታ ምን እንደሚመስል፣ እንደገና ደግሞ ሶስተኛው ትግራይ ዘ ግሬት ትግራይ ተብሎ ደግሞ ያስቀመጡት የትግራይን ካርታ፣ ሶስቱንም በፌስቡክ ፖስት አረግላችኋለሁ፣ እሱን ትመለከታላችሁ። አሁን ግን ለማገናዝ ለግንዛቤ እንዲረዳችሁ ይሄ ነገር የሚታያችሁ ከሆነ ይታያችኋል፣ ይታየናል በሉ። የሚታያችሁ ከሆነ ይታየናል በሉ። ይታያችኋል፣ ይታየናል የሚል ጽሑፍ እስካሁን አላገኘውኝም። እየሰማችሁኝ ነው? ይታየናል የሚል ጽሑፍ እስካሁን ድረስ አላገኘውኝም።
ይህን ማሳያችሁ ነገር ይታያችኋል ወይ? ኦኬ፣ እዚህ ጋር ከታያችሁ የስ ብለኛል። እና እዚህ ጋር የሚታያችሁ ከሆነ እዚህ ጋር ከላይ የምታዩት ኤርትራን አይታይም? አሁንስ ይታያል? አዎ፣ እዚህ ጋር እንደምታዩት ከላይ የምታዩት ኤርትራ ነው። ከላይ የምታዩት ኤርትራ ነው። ላሳድግላችሁ ትንሽ። እዚህ ጋር በአረንጓዴ የምታዩት ትግራይ ናት። በአረንጓዴ የምታዩት ትግራይ ናት። ትግራይን ከላይ ኤርትራ ናት የምታዋስነው። ከጎን ጎንደር ነው፣ ቤጌምድር ነው የሚያዋስነው። በወዲኛው ሳይድ ወሎ ነው የሚያዋስነው። አዎ ወሎ ነው የሚያዋስነው። እዚህ ጋር ሳመጣላችሁ ትግራይ እቺ ናት። ኤርትራ አለ፣ ቤጌምድር አለ፣ ወሎ አለ። ኤርትራ መሀል ላይ በትግራይ ከኤርትራ በታች ከጎንደር ጎን መሀል ላይ ያለች እንደ ደሴት የተቀመጠች ሀገር ናት፣ ክፍለ ሀገር ናት። ኤርትራ አስመራ ዋና ከተማው፣ ከዛ ቤጌምድር ዋና ከተማው ጎንደር፣ ከዛ ትግራይ ዋና ከተማው መቀሌ፣ ከዛ ወሎ ዋና ከተማው ደሴ፣ ከዛ በኋላ ጎጃም ዋና ከተማው ደብረ ማርቆስ፣ ከዛ ሲወርድ ወለጋ ዋና ከተማው ነቀምቲውን ደንድቢዶሎ፣ ከዛ ወደ ታች ምዕራቡን ይዛችሁ ስትመጡ ኤሌባቦር ዋና ከተማው መቱ፣ ወደ ታች ስትወርዱ ከፋ ክፍለ ሀገር ዋና ከተማው ጅማ፣ ወደ ታች ስትሄዱ ጋምጎፋ ዋና ከተማው አርባ ምንጭ፣ ከዛ ከጎን ሲዳሞ ዋና ከተማው አዋሳ፣ ከዛ በኋላ ባሌ ዋና ከተማው ጎባ፣ ሐረርጌ ዋና ከተማው ሐረር፣ አርሲ ዋና ከተማው አሰላ፣ መሀል ላይ ሸዋ ዋና ከተማው አዲስ አበባ። እነዚህ 14 ክፍለ ሀገሮች ነበሩ ዋና ዋና ከተማ ያላቸው ማለት ነው። ማንም ኢትዮጵያዊ ዜጋ ከፈለገበት ወደ ፈለገበት በፈለገበት ሰዓት ተነስቶ ቤተሰቡን ይዞ ስራ የመስራት የመቀጠር ኢንቨስት የማድረግ ማንኛውንም ነገር ማድረግ የሚችልበት ጊዜ ነበር ያለው። ምንም ክልከላ የለውም፣ እገዳ የለውም፣ ብሔር ምናምን የሚባል ነገር ስለማይታወቅ ማለት ነው። እና ዋናው የትግራይ ቲፒኤልኤፍ እዚህ ጋር እንግዲህ ህዝቡንና ፓርቲውን ለይታችሁ ማየት መቻል አለባችሁ። ዋናው ቲፒኤልኤፍ ወደ ጫካ ሲገባ ራሱን ከኢትዮጵያ ለመገንጠል የተነሳ አላማው አድርጎ የተነሳ ፓርቲ ነበር። ትልቁ አላማቸው ራሳቸውን የመገንጠል። ግን በማፑ ላይ እንዳሳየኋችሁ መሀል ላይ ያለች በዚህ በጎንደር ከላይ በኤርትራ ከዚህ በወሎ ከታች በጎጃም ስር ያለች
አገር ስለሆነች ራሷ ብቻዋን መገንጠል የምትችልበት ፖሲቢሊቲ የለም። ዳር ላይ ያለች ስላልሆነች ዳር ላይ ስላልነበረች ማለት ነው። ስለዚህ እሷ ከኤርትራ ስትመጡ ቀጥታ በሱዳን ቦርደር ጎንደር ነው። ከላይ ከኤርትራ ጫፍ ጀምሮ እስከ ታች እስከ ወለጋ ድንበር ድረስ ሱዳን ነው። የበጌምድር ክልል ነው። ስለዚህ ትግራይ ከሱዳን ጋር የምትዋሰንበት ምንም መንገድ የላትም። በዚህም በኩል ከኤርትራ ጋር ከላይ እንጂ ከጎን ወደ ጅቡቲ የምትሄድበት ምንም መንገድ የላትም። ስለዚህ እሳ እነዚህ ሰዎች ራሳቸውን ለመገንጠል አንድ ነገር ማመቻቸት አለባቸው። ራሳቸውን ለመቻል ከኤርትራ ወደ ጎንደር ዳይሬክት የሚገባውና ከትግራይ ወደ ሱዳን ለመሄድ ጎንደርን ክሮስ አድርገ የምትሄድበት ስለሆነ በራስ መሄድ ስለማይቻል ይሄ ዛሬ ትልቁ ብጥብጥ የተነሳበትን የወልቃይትና የሁመራ መሬቶችን ተቆርጦ ትግራይ በራሱ ክልል ውስጥ አስገባው። አሁን ትግራይ ምን ሆነ? ቀጥታ ድንበርተኝነቱ ከሱዳን ጋር ሆነ ማለት ነው። ቀጥታ ድንበርተኝነቱ ከሱዳን ጋር ሆነ። በዚህስ ወደብ ይፈልጋል። ወደቡን ኤርትራ ስትገነጠል በስምምነት አሳልፎ ሰጥቷል። መከራከር የሚችልበት ብዙ ፖይንቶች እያሉት ማለት ነው። ግን አንድ ቀን ታላቂቷን ትግራይ የሚገነባበት ሰዓት ላይ ያቺ ወደብ ከኤርትራ መንግስት ጋር ምጽዋንና አሰብን የሚጠቀምበት ፖሲቢሊቲ ስለነበረው ያ ስለታሰበ በዚህ በኩል የወሎን ክልል ያኔ አፋር ብቻውን የወጣበት ነገር የለም። ወሎን ቆርጦ ሌላ መንገድ ከጅቡቲ ጋር አገናኘ ራሱን ማለት ነው። ኢማጂን ይሄ እንግዲህ በዚህ መልኩ አዋቅሮ ትግራይን በሰላም መኖር እንደማይቻል ይታወቃል። በሰላም መኖር ከሌላው ክልል ጋር ከሌላው ብሔር ጋር በሰላም መኖር እንደማይቻል ስለሚታወቅ ምንድነው የተደረገው? እነ ኢሳያስና እነ ወያኔዎች የመቶ ዓመት የቤት ስራ ለኢትዮጵያውያኖች እንስጣቸው ነው ያሉት። የመቶ ዓመት የቤት ስራ ያ ምንድን ነው? እኛ በዘር ተከፋፍለን ስንጨረስ እነሱ ራሳቸውን ለማልማትና ራሳቸውን ለማሳደግ ሰላም ኖሮ ልማት ኖሮ አቅም ኖሮ ወደ እነሱ ዞር ብለን ማየት እንዳንችል እነዛ የዘር መከፋፈል እንዲኖር ተፈለገ። ኢሳያስ ባለፈው እንደተናገረው ይሄ ሐሳብ ከትግራዮች መጥቶ በጸደቀበት ሰዓት ተቃውም ያለው ነው ያለው። በፍጹም ኢትዮጵያውያኖችን በዘር መከፋፈል የለብንም። አደጋው ተመልሶ ለኛ ይመጣል። ይሄንን ነገር ማድረግ የለብንም በሚል ተቃውሞ እንደነበረ በጋዜጦች አሳውቋል። ግን ትግራዮች ግዴታ ስለሆነ ወያኔ ያንን ነገር አጽድቀውታል። ስለዚህ እሳ ስራቸውን በሚያመች ሁኔታ በነፃነት ያለምንም ችግር ለመስራት ያንን መደረግ ነበረበት። ኦኬ፣ ከዛስ በኋላ የእግዚአብሔር ነገር ሆነና ግን ተንኮለኞች ሁሌም ችግር ይገጥማቸዋል። እንዳሰቡት አይሆንላቸውም። ያልታሰበ ኤርትራ ጋር ተዋህዶ ማለት ከኤርትራ ጋር ተስማምቶ ወደቡን ለመጠቀም ያላቸው ፖሊሲና ዝግጅት ባልታሰበ ጸብ ተቀየረ። ኤርትራና የወያኔ ትልቁ ችግር ተፈጠረ እዛ ጋር። ስለዚህ እሳ አሁን ያለው አማራጭ ሙሉ በሙሉ ወደ ሱዳን ከነፃ አውጪነት እንትናቸው ጀምሮ ሱዳን ከድሮም በመንግስቱ ኃይለማርያም ጊዜ ኑሜሪ የሚባል እንትን አለ። የሱዳን እንትን ከመንግስቱ ኃይለማርያም ጋራ በጣም ከፍተኛ ጸብ የነበረው ሰው ነው እና መንግስቱ ኃይለማርያም ሳውስ ሱዳኖችን ያሰለጥን ነበር። አማጽያን ናቸው፣ ያሰለጥናቸዋል። በዛ የተነሳ እነዚህ አማጽያን ሻቢያና ነወያኔ ደግሞ ከሱዳን ጋራ
እጅና ጓንት ናቸው ከኖርዝ ሱዳን ጋራ ማለት ነው። ስለዚህ እስከ በቀደም አልበሽር እስከሚወድቅበት ሰዓት ድረስ ያው እጅና ጓንት ሆኖ ነበር የሚሰሩት ማለት ነው። ስለዚህ እሳ ያንን የወልቃይትንና የራያን የአፋርን ክልል በዛ መልኩ መሬቱን ወስዶ አሁን በዚህም በዚህም መውጫና መግቢያ አዘጋጅቷል። ግን ከኤርትራ ጋር ስለተታላ ቀጥታ አሁን ወደ ሱዳን ያንን ፖርት ለማድረግ አንድ የምትቀረው ቦታ አለች። የጎንደር ክልል የሆነ የአማራው ክልል የሆነ በቅማንት የቅማንት ከ12 ወረዳዎች 9 የአማራ ክልል ለቅማንት አሳልፎ የራሳቸውን መስተዳደር በራሳቸው ሰው እንዲስተዳደሩ ሰጥቷል። 9 3 ይቀራል። እነዛ 3ቱን ነው ወያኔ የሚፈልገው። አሁን በጣም የሚፈልገው ቦታ ነው ያቦታ። ስለዚህሳ አማራዎቹም ስለሚያውቁ ያንን በልዩ መስተዳድር ስም እንዲገባ ስላልፈለጉ ዛሬ የቅማንት ጥያቄ በወያኔ ደረታችንን ነፍተን በፍለፊት ለቅማንት እንሞታለን የሚለው ጥያቄ ያቺ ህልውና ለቅማንት ተሰጣ። ነገ ላይ ቅማንትን በራሱ ስራ አድርጎ ያቺን መሬት ወደ ሱዳን የምትወደውን ለመጠቀም ከመፈለግ ሌላ ነገር አይደለም። በጣም የሚገርማችሁ ወልቃይትና ሴቲቱ ሁመራን ከወሰደ በኋላ የትግራይ ማፕ አይታያችሁም እንጂ የትግራይ ማፕ ከታያችሁ እንደ በቅርጽ ያለው ነው። አሁን ግሬት ትግራይን የሚለው ማለት ነው። ከሱዳን ጫፍ መጥቶ እንደዚህ በዚህኛው ሳይድ በአፋር ወደ ጅቡቲ የሚወስደውን ከልሎ ማለት ነው። እንደዚህ ነው የሚሰራው። ትክክለኛው እንደዚህ ነው ያለው። የእነሱ ግን አሁን እንደዚህ ነው። ለምን? በዚህ በኩል ቤኒሻንጉልን ጭምር፣ በዚህ በኩል ደግሞ የአፋርን። ለምን? አፋር አብይ ስልጣን ላይ እስኪወጣ ድረስ የአፋር ክልል የራሱ አካውንት እንኳን አልነበረው። ባጀት ሲመደብለት የሚሰጠው ባጀት በህወሓት ባለስልጣኖች አካውንት ውስጥ ነበር የሚቀመጠው። አብይ ስልጣን ከያዘ በኋላ ነው አፋር ክልል የራሱ የመንግስት አካውንት ከፍቶ ባጀቱ ወደ አካውንቱ እንዲገባለት የተደረገው ከአብይ በኋላ። ኢማጂን። ለምን? የጨውም የምኑም ያ ሁሉ እንትን የነሱ አፋር የነገዋ የነሱ ወደ ትግራይ የምትሄድ የነሱ እንደሆነች ያውቃል። ትልቁ ሌላው ደግሞ ኢቭን የተሰራው ትልቁ ተንኮል በአባይ ላይ አባይ ጢስ አባይም ይሁን ጣናም ይሁን ምኑም ያለው በዚህ መሃል በባህር ዳር ዙሪያና በጎጃም መሃል ላይ እያለ የአማራውን በአባይ የባለቤትነት ለማሳጣት ተጠቃሚነት ለማሳጣት አባይን ሪስክ ወስደው ቤኒሻንጉል ውስጥ ጀመሩት። ለሱዳን ቦርደር ኢቭን ግብጽ እንኳን ላጥቃ ብትል ከሱዳን ጋር ብታ በቀላሉ ልታጠቃው በምትችልበት ቦታ ግን ያ የአባይ እንትን በአማራ ክልል ውስጥ እንዲሆን አልተፈለገም። ቤኒሻንጉል ከአንድ ሺህ ከምናምን በላይ ፖፑሌሽን ይዘው ክልል እንዲሆኑ ነው የተፈቀደው። ደቡብ 56 ብሔር ብሔረሰቦች በሚሊየን የሚቆጠሩ ሆነው በአንድ ላይ ተጨፍልቀው አንድ ክልል እንዲሆኑ ነው የተደረገው። ለቤኒሻንጉል ለነዛ በጣም ትንሽ ፖፑሌሽን ለሆኑት ክልል እንዲሆኑ የተደረገበት ምክንያትና የቤኒሻንጉል እና የጋምቤላ ክልሎች አብይ ስልጣን ከያዘ በኋላ ሁሉ ቤኒሻንጉል፣ ሱማሌ፣ አፋር፣ ጋምቤላ ክልሎች ለአብይ አንታዘዝም ብለው ያመፁ ክልሎች ነበሩ። ትግራይን ጨምሮ 5 ክልሎች። እነዚህ በጣም በትግራይ ወያኔ ከፍተኛ ባጀት እየተመደበላቸው የነገዋን ታላቂቱን ትግራይ ለመመስረት ትልቅ ፖቴንሻል የሆኑና
መሬታቸው ዛሬ ድረስ ቤኒሻንጉልና ጋምቤላ ያለ መሬት ጠቅላላ በትግራይ ባለስልጣን ዘመዶች እጅ ወደቀና ያ መሬት ከባንክ እንዳለ ብር እየተወሰደበት መሬቱ እየተሸጠ ዴንቨር፣ ኮሎራዶ እና የተለያዩ አገራት ላይ አሜሪካን ውስጥ ቤት ነበር የሚገዛበት። እሱን እዛ ውስጥ ያ አጀንዳ አይደለም፣ እዛ ውስጥ አልገባም። ግን ዛሬ ለቅማንት እንታገላለን ሲሉ ወልቃይትንና ራያ ማንነት ይከበር ብሎ መጠየቅ ከጀመረ ዘመናት አለፉ። 20 ምናምን ዓመት መልስ አልሰጠም። ስንቱ ታስረዋል በእስር ቤት፣ ስንቱ ተገርፈዋል። እስቲል የማንነት ጥያቄ እስቲል የአማራው ክልል ከፌዴራሉ ጋር በመሆን እስቲል በትዕግስት እየጠበቁ ነው። ዛሬ የቅማንት ጥያቄ አንድ፣ የቅማንት ላይ ይህን ያህል ያሰፈሰፉበት አንድ ያን መሬት ለመጠቀም፣ ሁለት የወልቃይትና የራያ ጉዳይን ለማድበስበስና አቴንሽኑን እዚህ ላይ ለማዞር ትልቅ ሴራ የተሰራ። እንግዲህ ኢማጂን ይሄ አንድ የትግራይ ህዝብ ሳይስማማበት የትግራይን ህዝብ አማክረውት የትግራይ ህዝብ ለመገንጠል ፍላጎት ኖሮት በሪፍረንደም ተናግሮ ሳያማክሩት ከ15ና ከ20 ያላነሱ ግሩፖች ተሰባስበው ነው ያን ጀግና የትግራይ ህዝብ በኢትዮጵያዊነቱ የሚኮራውን የትግራይ ህዝብ ገንጥለው በራሳቸው ፍላጎት ከኢትዮጵያ ለማውጣት የሚፈልጉበት ሁኔታ። ግን ትግራይ ማለት እንዲህ በቀላሉ እንደ ኤርትራ መሄድ የምትችል ሀገር እንዳልሆነች አልተረዱ። ለምን? የኢትዮጵያ ብዙዎቹ ቅርሶች፣ ብዙዎቹ የአርትና የፈጠራ እንትኖቻቸው፣ እንደገና ደግሞ ትልቁ የአፍሪካ መኩሪያና እድሜ ልካችንን ስንዘክረው የምንኖረው የአድዋ ማንነታችንን ይዘው መሄድ እንዲህ በቀላሉ የሚቻል መስሏቸው? አዎ፣ ማን ነው ያ ሁሉ ኢትዮጵያዊ አጥንቱንና ደሙን የተፈከሰበትና ያፈሰሰበትን አድዋ ማን ነው ቻው ባይ ባይ ብሎ የሚለቀው? እውነቱን እንነጋገር ከተባለ ማለት ነው። ስለዚህ ያን ስለሚያውቁት ዋናው ታርጌታቸው የኢትዮጵያን ሕዝብ በዘር ከፋፍሎ እርስ በርሱ እንዲባላ ማድረግ ብቻ መፍትሄው ለነሱ ማለት ነው የታያቸው። እስፔሻሊ ኦሮሞውንና አማራውን አማራው እንዲህ በቀላሉ በኢትዮጵያዊነቱ በጣም የሚኮራ በኢትዮጵያዊነቱ በጣም እንትን የሚል በጣም ብዙ ነገር ስለሚያውቁ መጀመሪያ ሲገቡ ጀምሮ ይሄን ታርጌታቸውን ለመፈጸም የአማራን ፓወር ማዳከም፣ አማራን መበተን፣ አማራን በሚፈልጉት መልኩ ሁሉ አቦይሳ በቀደም ለታ በኢሳት አዳምጣችሁታል ምን እንዳለ ማለት ነው። በፊት ያለውን ኦርቶዶክስን እና አማራን አድቅቀናቸዋል፣ ስለዚህ ችግር የለብንም። ያኔ የተናገረው ነው ጳጳስ አንስቶ ጳጳስ ሲሾ ምናምን። መለስ ደግሞ ምንድን ነው ያለው? አማራን አንድ ትከሻውን ለእስክስታ እንዲቀርለት አድርገን ሽባ አድርገነዋል ነው በቃሉ። አንድ ትከሻውን ለእስክስታ አስቀርተንለታል እና ሽባ አድርገነዋል። ለምን? አማራው ሽንጡን ገትሮ እስከ መጨረሻው እንደሚፋለማቸው ያውቁ ነበር። ስለዚህ ይሄ ሴራ ዛሬም ለቅማንት ህዝብ ያሰቡ መስለው የሚሰሩት ሴራ፣ በባንዲራ በኩል የሰሩት ሴራ፣ ኢትዮጵያን ለመከፋፈልና ለመበታተን የሰሩት ሴራ፣ ይህን ሁሉ በካልኩሌሽን ለአመታት ተጠንቶበት የተሰራ ስራ ስለሆነ እኛ በማናቀው ነገር ገብተን ነው ዛሬ አንዱ ለአንዱ ቲፎዞ እየሆነ አንዱ ለአንዱ ለጠላቶቻችን ላባሉን ድጋፍ እየሰጠን ያለ ነው። ሳናቀው እነሱ ወደሚፈልጉበት ወጥመድ ውስጥ እየገባን ያለ ነው። አዎ፣ ይሄንን 27 ዓመት የተሰራ ሴራን ነው አብይ እንግዲህ ወጥመዱን መበታተንና ማፍረስ የጀመረው።
አዎ ይሄን ወጥመድ ለማፍረስ የተነሳው። ስለዚህ ለዚህ ወጥመድ ማፍረስ እኛ እርስ በርሳችን ምን ባላ ከሆነ ለማፍረስ ለተነሱት ጉልበት ነው ምን ነው አቅም ነው ምን ሆናችሁ። ስለዚህሳ ይሄንን ተረርተን ኢትዮጵያ ምን ትመስል ነበር ፌስቡክ ላይ ስከብታችሁ እነዚህን ካርታዎች በደንብ ተመልከቷቸው። አዎ ትግራይ ሁሉንም ከደርግ በኃይለ ሥላሴና በደርግ ዘነበረውን ኢትዮጵያ ምን እንደምትመስል አስቀምጥላችኋለሁ። እያመሳከራችሁ ያሁኗን ምን እንደምትመስል የትግራይን ማፕ ምን እንደምትመስል ከመጀመሪያው ጋር አወራርዳችሁ ለራሳችሁ መልስ ስጡ ራሳችሁ። አዎ ስለዚህ ይሄን ሴራ ትውልድ ማወቅ አለበት። ይሄን ሴራ እያንዳንዱ ግለሰብ ማወቅ መቻል አለበት። እያንዳንዳችን ምን አይነት ሴራ እንደተሰራብን በአባይ ላይ የሰሩት ሴራ በቅማንትና በወልቃይትና በእንትን የሰሩት ሴራ በራያ ላይ የሰሩት ሴራ እያንዳንዱን በኢትዮጵያ የወደቦች ሁለት ወደቦችን ኢትዮጵያን ከማሳጣት አንስቶ የተሰራው ሴራ ትውልዱ በደንብ መረዳት መቻል አለበት። በደንብ ማወቅ አለበት። አዎ ምክንያቱም ይሄ ዛሬ እንደውም እነቱን ለመናገር አማራው ሚያናድደኝ ለምንድን ነው ይሄ ሁሉ በደል ሲደርስበት ጉራ ፈርዳ ላይ ያ ሁሉ ጭፍጨፋ ሲደረግበት ከሁለት ሚሊዮን በላይ ልጃገረዶችና ሴቶች የወሊድ መቆጣጠሪያ እንዳይወልዱ ዘራቸው እንዳይበዛ ሲደረግባቸው መሬቱ ተሸንሽሎ ለቤኒሻንጉል ተብሎ ያልነበረ ክልል ያልነበረ ክፍለ ሀገር እንደ አዲስ ተፈጥሮ የመተከልና ምናምን ተቆርጦ ቤኒሻንጉል ብሎ እዛ ጋር ሲያስቀምጡና ለራሳቸው የልማት ቦታ ብሎ ሲወስዱት ከላይ እነ ወልቃይትን ከኤርትራና ከሱዳን ጋር የሚዋሰነውን ሲወስዱበት ከዚህ ከወሎ ቆርጠው ሲወስዱበት ይሄ ሁሉ ሲደረግ ምንም አይነት አመጽ አላካሄደም ነበር። ምንም አይነት አመጽ አልተካሄደም። ዛሬ ነው በዚህ ምስኪን መንግስት ላይ አመጽ ይሄ ሁሉ ግፍ ተሰርቶ ምንም የተካሄደ ነገር አልነበረ። ወል ያኔ አላካሄዱበት አቅም ስለሌለ ጨካኝ መንግስት ስለሆነ እንደፈለገ አርከፍክፎብ የገደለውን ገሎ ስለ ህይወት ቫልዩ ደንታ የሌለው ስለሆነ ያንን ፈርቶ ሊሆን ይችላል። ኦኬ ያኔ ፈርታችሁ ዝም ካላችሁ ዛሬ ደግሞ ነፃነት ለሰጣችሁ መንግስት ለምን እንዲህ አይነት የትላንትናውን ለምን አታስቡት? አባይም ያክል ነገር ከናንተ አውጥቶ እነ መተከልንና እነ ሴቲቱ ዑመራን እነ ወልቃይትን የትግራይ መሬት በረሃ ነው፣ ግን ህዝቡ ጠንካራ ህዝብ ነው። በጣም ድንቅ ህዝብ ነው። ኢትዮጵያ ውስጥ እውነት ለመናገር የስራ ባህል ያለው ብሔር አውጡ ብትባሉ እኔ ከልጅነቴም ጀምሮ የማውቀው ሁለት ብሔር ነው፣ ጉራጌና ትግሬ። ከታች ተነስተው የስራ ባህልን በዛን ዘመን የተረዱ በትክክል ስራ ምን እንደሆነ የሚያውቁ ከሊስትሮነት ተነስተው እስከ ላይ ድረስ የሚደርሱ ትግራዮችም ከልዋጭ ቆራሌው እሱ በደረቴ የሚባሉ ነበሩ። እንደዚህ ሻንጣ ሙሉ በደረታቸው ተሸክመው ልብስ በቃ ምናምን የሚለውጡ ምናምን በጣም ትልቅ በስፋት ነበር ኢትዮጵያ ውስጥ። አሁን የለም አይቲ እና ስራ አይንቁ በጣም ይሰራሉ። ጠንካራ የስራ ባህል ያላቸው ድንቅ ብሔሮች ናቸው። ተፈጥሮ ብዙ ፈትኗቸዋል። በረሃብ ብዙ ተፈትነዋል። በጦርነት ብዙ ተፈትነዋል። ትልቁ የትግራይ ወያኔ ሴራ ደግሞ ሌላው ትልቁ ለህዝቡ አይደለም ለሌላው ብሔር አይደለም ለራሱ ለሚታገልለት ነፃ አወጣዋለሁ ብሎ ለሚያስበው ህዝብ እንኳን ደንታ የሌለው ግሩፕ ነበር።
ሃውዜን ሰምታችሁት ከሆነ በታሪክ የሃውዜን ድብደባ የሚባል ነበር። በደርግ ጊዜ ትልቁ የትግራይ ህዝብ ያለቀበት ምንድነው ያደረኩት? ሴራ የሰሩት በተለያየ ቦታ የገበያ ቀን ሃውዜን የምትባል ቦታ ላይ በተለያየ ቦታ ካሜራማንና እንትኖች አስቀምጠው ለደርግ የወያኔ ሰራዊት ሃውዜን ገብቷል፣ ገበያ ውስጥ ተበትነዋል የሚል መረጃ ለደርግ እንዲደርስ ያደርጋል። ደርግ የመጨረሻ ስቱፒድና ደደብ መንግስት ነው። ብዙ የተማሩ ሰዎችን ስለማያምን አጠገቡ በራሱ ነው የሚወስነው። እሱም ከነሱ ያላነሰ ጨካኝ መሪ ነበር። ሀገሩን ይወዳል እንጂ ጨካኝ ነው። እና ያ ሲደረግ ቀጥታ ይሄ ኢንፎርሜሽን ለደርግ ይደርሳል። ምንም ጭቅጭቅ የለው፣ ደብድብ ነው የተባለው ኤርፎርስ። ያ ወያኔ የለ፣ ዱዬ የለ፣ አሮጊት የለ፣ ሽማግሌ የለ፣ ህፃን የለ፣ ምን የለ። በዛን ቀን ለገበያ የወጣ ጠቅላላ ህዝብ በአየር ላይ እንደቦም ይሄንን ከደበደቡት ውስጥ ኬንያ ውስጥ አንድ ፓይለት አግኝቼ ነበረ። ከዛ በኋላ ነበረ ትቶ ወደ ኬንያ የተሰደደው። ፓይለትነቱ መረረኛል። የወገኔን አንድ ቦምብ ጥዬ አዙሬ እንደዚህ ሳያለ መሬቱ ሲገለበጥ አካል ሲበታተን እስከ መቼ አያለሁ? እንቅልፍ መተኛት አልቻልኩም፣ ምግብ መመገብ አልቻልኩም። በቃኝ ብሎ ኬንያ የገቡ ሶስት ኤርፎርስ እንትኖች ነበሩ፣ ዳንኤል ደፋር፣ አያልቅበት ሳሙኤል ምናምን የሚባሉ እና እነዚህ ካሜራቸውን ቀርጸው የህዝባቸውን እልቂት ህዝባቸውን አስጨርሰው ለዓለም አደባባይ ጄኖሳይድ ዘር ያጠፋ መንግስት ብለው በካሜራ በማስረጃ ለዓለም ህዝብ አቀረቡ። ለነሱ የፖለቲካ ፍጆታ ሲሉ ምስኪኑን የትግራይ ህዝብ ያስጨፈጨፉ ሰዎች ናቸው። በጣም በሚያሳዝን ሁኔታ ለራሳቸው ዜጋ ለራሳቸው ብሔር ያልሳሱ ለየትኛውም የኢትዮጵያ ብሔር የሚሳሱበት የትኛውም ቅማንት ኦሮሞ ምናምን ዛሬ እናሉ ላይ የወጡ የኦሮሞ ብትከበር አዲስ አበባ የኦሮሞ ናት እንደዚህ እንደዚህ ነው። እዚህ ማፕ ላይ ታያላችሁ አዲስ አበባ እንዴት አድርገው እንዳስቀመጡ፣ ሀረርን ድሬዳዋን እንዴት አድርገው እንዳስቀመጡ ተንኮላቸው። ስለዚህ ውሸት ነው። እናንተ እነዚህ እነሱን ተስፋ የሚያደርጓሉ ብዙ ትግራይ ተንሰራርቶ ነገ እንደገና ሊገዛ ይችል ይሆናል አቅም አለው ብር አለው ብለው ተስፋ የሚያደርጓሉ። ዛሬ ኢትዮጵያ 14 ነው 15 ሀገር ኤምባሲዎችን ዛሬ ትግራይ ጋብዘዋል፣ እያስጎበኙ ነው። እነ ኢራን፣ እነ ቱርክ፣ እነ ኢጅፕት ምናምን። አዎ የሚችሉትን እስከ መጨረሻው ይህን ሰውዬ ለዓለም ሕዝብ ሁሉ ተናግረው ይህን ሰውዬ ለማስወጣት የሚችሉትን ሁሉ እየሰሩ ነው። እነሱ ከ15 ያላነሱ ዲፕሎማቶችን ዛሬ በትግራይ እያስጎበኙ ነው ያሉት። ትግራይን ለማሳየት ሴራው ሌላ፣ እዚህ ሰውዬ ላይ ነው የተጀመረው ዘመቻ። ይሄንን ነው ምላችሁ። ስለዚህ ምንም አይነት እውነቴን ነው ምላችሁ፣ ምንም አይነት ነገር ከነሱ ቢመጣ ፖዘቲቭ ነገር የለው፣ ፖዘቲቭ ነገር የለው። አይታችኋል፣ እነ ገብረ መድን አይታችኋል፣ አረጋዊ በርሄ ሲናገሩ የራሳቸውን ትግሬዎች ከነሱ ጋር በሀሳብ የተለያዩ በሌላ ግሩፕ ላይ ያሉ ለምን አንዋሃድም ብለው ጠርተዋቸው አብረው የራት ግብዣ አድርገውላቸው በግ ፍየል ምን አርደው አብልተዋቸው ስብሰባውን አካሂደው መልካም ሌሊት ተባብለው ወደ ድንኳናቸው ሸኝተው ሌሊት ላይ በተኙበት በመትረየስ የጨረሷቸው እንዳሉ በተኙበት ጋብዘው እራት አብልተው ደንሰው ጨፍረው አስተኝተው ሌሊት ላይ በተኙበት ጨረሷቸው። እንዲህ አይነቶች ናቸው የኦሮሞን ሕዝብ እንዴት እንዳደረጉት እናውቃለን።
ዛሬ የዚች ይቺ ኦሮሚያ ባንዲራ ብዙ ግፍ ተሰርቶባታል። ብዙ ግፍ ያችን የያዘ የስንቱ ቤተሰብ አባወራ፣ ስንቱ ቤተሰብ ያለ አባት ቀርቷል፣ ስንቱ ቤተሰብ ያለ ልጅ ቀርቷል፣ ስንቱ ቤተሰብ ያለ ሴት ቀርቷል። አዎ ያቺ ወለጋ ሴት የልጇ ሬሳ ላይ እንድትቀመጥ ያስገደዷት ያን ሁሉ ታሪክ ታውቃላችሁ። የኦሮሞን ሕዝብ ጠቅላላት እስር ቤቱ ኦሮምኛ ነው የሚናገረው እስኪባል ድረስ ያን ሁሉ ግፍና መከራ አሳይተው በድለው ዛሬ እንደገና በሁለት ወር ነው የዛሬ ሶስት ወር በእንትናቸው የኦሮሞ ሕዝብ በታሪክ ኦሮሞ አንድ ትግሬ ላይ ተኩሶም ገሎም አያውቅም። ፈሪዎች በሞያሌ እንትን አይተናል። ያኔ እኛ እኮ ያኔ ባንተዋቹ ዋና ከተማቹ ናይሮቢ ይሆን ነበረ። ዛት ማች ኦሮሞ ጠቅላላ ህዝቡን ነው እንደዚህ የተናገሩት። ዛሬ ግን እነ በቀለ ገርባ እንደዛ ወገኖቻቸው ያለቁትን በአደባባይ እንኳን የኦሮሞን ህዝብ ይቅርታ ባልጠየቁበት ሁኔታ ለስልጣን ጥመኝነት ይህን ሁሉ ያደረጉትን ሄደው አብረው በልተው ጠጥተው 150 ዓመት ያላዩትን ሲደረግ ታሪክ ማስረጃ በሌለበት ሁኔታ ያለውን የዛሬ 150 ዓመት ሚኒሊክን አጀንዳ አድርገው ይንቀሳቀሳል። ይሄ ሴንስ ይሰጣል? እስቲ እንዶ ሴንስ ይሰጣል? እውነቱን ለመናገር አይምሮ ላለው ሰው ሴንስ ይሰጣል? ትላንትና የዛሬ 5 ዓመት 6 ዓመት የተወለደ ልጅ የሚያቀውን ታሪክ ዛሬ ዓመት ለሆነው ታሪክ እንደ አሸባሪና እንደ ቴሮሪስት ሲቆጠር የነበረን ኦሮሞ አምቦ ላይ ያ የዓመት ሲነሳ አባይ ፀሐዬ ምንድን ነው ያለው? የዛን ቀን አምቦ ላይ ብጥብጥ የተነሳ ቀን የአሜሪካው የውጭ ጉዳይ ሚኒስቴር ጂም ኬሪ አዲስ አበባ ላይ ነበረ። እሱ አዲስ አበባ ላይ ባለበት ነበር የአምቦ እልቂት የተፈጠረው። እነዛ ወጣቶች አባይ ፀሐዬ ግን ያለው በግሩፕ እና በጸባይ የምናስተናግድበት የለም፣ ይህን ፈሳም ግንባር ግንባሩን በለው ነው ያለው። አዎ ሳናደንቅ አናልፍም። የቄሮን ትግል ሳናደንቅ አናልፍም። ይሄ ዛሬ መጣው ሰው በመስዋዕትነት ብዙ ወጣቶች ያ ማስተር ፕላን መጥቶ ያ አይነት ጦርነት ውስጥ ገብተው ስንት እልቂት አድርገው የሞቱ ወጣቶችን ዛሬ የነሱ ደም ደመከልብም እንዲሆን አንፈልግም። እነሱንም እርግጠኛ ነኝ ለነዛ ለተሰዉ ታሪክ የሚያስታውሳቸው በኢትዮጵያ ላይ በአዲስ አበባ ላይ በሞቱበት ምድር ላይ ታላቅ ሐውልትና ማስታወሻ እንደሚሰራላቸው እርግጠኛ ነው። አዎ ታሪክ ይዘግራቸው አይቀርም። ስለዚህ ይህንን በእንደዚህ አይነት ተንኮል እንዲህ የኦሮሞን ሕዝብ እኛ ታርጌት ማድረግ ያለብን አማራ ነው። ባለፈው አይታችኋል፣ ሀርመንኩል የአማራን ሕዝብ አጥላላ፣ የአማራን ሕዝብ ይቅርታ መጠየቅ አለበት በተባለበት ሰዓት ያኔ አሳምነው ጽጌ የዛሬ 500 ዓመት የተደረገ እንትን ዛሬ ወደዛ ተመልሰናል ብሎ አሳምነው ጀነራሉ እንትን ባለ ሰዓት የሰጠውን አስተያየት በኋላ ላይ ግን ያው በቀደም ለታ ይቅርታ ጠይቋል። የአማራን ብሔረሰብ ምንድን ነው መለስ አለኝ የሚለው ለምንድን ነው መሬት ማትሰጡት ለህዝቡ? መሬት ለምን የህዝብ አይሆንም? በመንግስት እጅ ከምትይዙት ለምን የህዝብ አይሆንም ስለው መሬትን ለህዝብ ከሰጠነው አማራ ተንኮለኛ ነው፣ እየዞረ ይገዛውና መልሶ የራሱ ያደርገዋል። ስለዚህ አንሰጥም። ኢማጂን መሬት ላለመስጠት እንኳን አማራው ምክንያት የሆነበት። ስለዚህ አማራውን በጣም ይፈሩታል። በቀደም በሰጡት መግለጫ ላይ በጣም ተናግረዋል። አንድ ትግሬ አንድ ኦሮሞ ትግሬ ላይ በተአምር በዘመን ታሪኩ ተኩሶም ገሎም አያውቅም ያሉበት መግለጫ እንትናቸው ላይ ምንድን ነው ያሉት? እኛን የተጫወተብን አማራ ነው፣ ብሔር ብሔረሰቦችን አስነስቶብን
HR 51 ነው ምናምን በታላላቅ የበለጸጉ ሀገሮችና በአሜሪካ ኮንግረሶች አስፈርሞብን የዓለም መንግስታት ታላላቅ መንግስታት ፊታቸውን እንዲያዞሩብን የተጫወተብን ጢባጢቤ አማራ ነው ብለው እስከ ቅርብ አማራ እንኳን እንዴት እንትኖር አሳውቀው ተናግረዋል። ይህ ምንድን ነው? ለኦሮሞዝ ያላቸው ንቀት ይህ ነው የሚባለው። እነ ሌንጮ ለታን አብረው አስገብተው ህገ መንግስት አርቅቅ ብለው ይሄ ህገ መንግስት በሌንጮ ለታ ነው የተጻፈው አምጥቶ ይኸው ጌታዬ ብሎ ሰጥቶ የሆነ ወንበር ሰጥቶ መጨረሻ ላይ እንደገና ይጣሉት በሰላም እንሸኛለን ወይስ እንሰሩ ወይስ ትወጣለህ ብሎ ነው የጠየቁት። ወጣለሁ ብሎ ነው የሄደው። በካምፕ ያሉትን ጨፍጭፈው ምን ብለው አባረው አሰራም አብሮ ከትግል ሜዳ እየገባውን እነሱ ለታምራት ላይኔ አብሯቸው ታግሎ ለመጣ እንኳን እንትን አሉ። ያኔ እነ ሌንጮ ለታ በእኩል ድርሻቸውን በፓርላማ ውስጥ ማግኘት ሲገባቸው ሴራ ሰርቶን ያባረራቸው። አዎ ሴራ ሰርቶን ያስወጣቸው ከፓርላማ ውስጥ። ፓርላማ ከገቡ በኋላ ነው ተመልሰው ወጥተው የሄዱት። ስለዚህ ለማንም የሚመለስ አይደለም። ዛሬ ለነ በቀለ ገርባና ለነ እስቄል ገቢሳ ወያኔን እንደ ትልቅ ግዙፍ አስፈሪ ነገር ይቆጥሩ ስለነበረ በዘመኑ ዛሬ በእነሱ ተጋብዘው እነሱ ፍለፊት ማይክ ተሰጥቷቸው ጠረጴዛ ላይ ቁጭ ብለው በክብር መናገር መቻላቸው ከራሳቸው ክብርና ፍላጎት ጋር ያዩት እንጂ ለሞቱለት ለደማላት ለወገናቸው ስቃይና መከራ ቦታ ማልሰጡት ምንም ችግር የለባቸው። ይሄ ባህላችንም አይደለም? አንድ ሰው አንድ ቤተሰብን ከገደለ ጥሎሽ አድርጎ በርቅ በሽምግልና ብዙ ነገር ተደርጎ ከዛ ይቅርታ ተለምኖ ቤተሰቡ እሺ እንዲል በአገር ሽማግሌ እንኳን በአንድ ግለሰብ ደረጃ እንኳን ይሄ የአገር ህዝብ የጨረሰን። ስለዚህ ዛሬ በቅማንት ቦታ ላይ የሚደረገው ሴራ በወያኔ የተመለመሉ ልክ እንደነ በቀለ ገርባ የተመለመሉ የተወሰኑ የቅማንት ሰዎች በሚያደርጉት ሴራ በሚያደርጉት ተንኮል እስቲ ጀዋር መሐመድ ሲናገር ሰምታችሁታል። ኦኤምኤን ላይ በኢትዮጵያ ካሉ 9 ክልሎች አማራ ክልልን በጣም ልናመሰግነው ይገባል። ምክንያቱም የትኛውም ክልል ላይ የለም ራስ ገዝ ልዩ መስተዳድር ተብሎ አሁን የኦሮሞ ልዩ መስተዳድር ይላል፣ የቅማንት ልዩ መስተዳድር፣ የተለያዩ ብሔሮች በአማራ ክልል ያሉ ብሔሮች በራሳቸው ቋንቋና በራሳቸው ሰው እንዲተዳደሩ ልዩ ዞን ተብሎ ተሰጥቷቸዋል። ይሄን ያደረገ ክልል ሌላ የለም። ጁሃር ለዚህ ምስጋና ሁሉ አቅርቧል። በኦኤምኤን ላይ በኢንተርቪው ላይ ሰምቻለሁ። በጆሮዬ ማግኘት የምትችሉት ነው። ዛሬ ግን እንደገና የአማራው ክልል እልቂት እየፈጸመ ነው ቅማንት ላይ ተብሎ የሚሰራው ሴራ ጠቅላላ የህዋት የራሱን ዜጎች ኤሮፕ የሚባሉት ከኤርትራ ጋር የሚዋሰኑ ዛሬ አሲምባ ብለው አዲስ ፓርቲ በዚህ ሳምንት መስርተዋል። ዋና ጥያቄያቸው ያ ኢሮፕ የሚባሉትን የትግራይ ብሔር ብሔረሰቦች ነፃ ማውጣት ነው። በጣም ከፍተኛ ግፍና ጭቆና ውስጥ ነው ያሉት። የራሱ ክልል ውስጥ ያሉትን ብሔረሰቦች መብትና እንትን ያላከበረ በሌላ ክልል ላሉት ደረታችንን ነፍተን እንታገላላቸዋለን የሚለው ከራሱ ጥቅም እንጂ ለሌላ ነው። ይሄ ማፊያ ግሩፕ የማፊያ ግሩፕ እውነቴን ነው የምላችሁ። ኢሬቻን ዛሬ የኢሬቻ በዓል ምናምን ኢሬቻ ላይ 800 ምናምን ሰው በአንድ ቀን የጨረሰ ማን ነው? ስለዚህ አንም ታታ ታሪካችንን እንወቅ። የተነገረንን ከምንሰማው ኮምፔር እያደረግን እውነት እንዴት ሆኖ እነሱ አላማዬ ብለው አንድ አላማ ለማስፈጸም አላማዬ ብለው ተነስተዋል። ማንም ሰው አላማዬ ብሎ ሲያስፈጽም ሄጀ ባንክ መዝረፍ አለብኝ ብሎ የተነሱ ግሩፕ ሌቦች በዛ ፕሮሰስ ላይ ማንም ይምጣ ማንም መግደላቸውና ማስወገዳቸው የማይቀር ነው። አላማቸውን የጀመሩትን ሚሽን የሚያስቆማቸው ነገር አይፈልጉም። እነዚህ ሰዎች
ለጀመሩትና እናደርጋለን ብለው ላሰቡት ለሰረጋጁበት ነገር በምንም ይሁን በምን የማንም ብሔር ይሁን የፈለገ አገር ቢጫረስ ለነሱ ሰባዊነት የሚባል ነገር የለም። ስለዚህ ዛሬ ይሄንን ሁሉ ሴራ የሚሰራው አብይ ስልጣን ከያዘ ቀን ጀምሮ ከመስቀል አደባባይ ፍንዳታ ጀምሮ ሰራዊቶችን ልከው ቤተ መንግስት መፈንቅለ መንግስት ከመያደርጉበት እኛ ደግሞ ያልሰማነው በደንነት ሰራተኞች የከሸፉ ብዙ ነገሮች አሉ። አብይን ለማስወገድ የተደረጉ አብይን ለመግደል የተደረጉ አብይ እና በቀለ ገርባ ወገን ነው ወንድም ነው መኩራት ይገባቸው ነበር። እነሱን እሄንን በዘመን በታሪክ ሆኖ በማያውቁ መልኩ የኦሮሞ ልጅ ወጥቶ ዓለም መስክሮለት አድንቆለት ሸልሞት ተጎንነን ብሎት አድንቀውት እኔ በዓለም ላይ ተጽዕኖ ከሚፈጥሩ 100 ሰዎች በሚል ታይምስ ማጋዚን በጣም ቶፕ ነው እዚህ አገር። ታይምስ ማጋዚን መጽሔት ተጋፍቼ ነው የገዛሁት አሜሪካ ላይ የሱ ፎቶ የአብይ ፎቶ ያለበት በዓለም ላይ 100 ሰዎች አውጥቶ ታላቅ ተጽዕኖ መፍጠር የሚችሉ ብሎ ያወጣቸው ነው። ድንቅ ነው። እውነቴን ነው የምላችሁ። በጣም እንዲህ አይነት ሰውን ሊገሉ የተነሱ ክብሩን አብሮ ጅና ጓንቶ ነው ሴራ የሚሰራ። እኔ እውነቴን ነው የምላችሁ፣ አትሸወዱ፣ አትሸወዱ። ለነዚህ ሰዎች ለስልጣን ነው እንጂ ለእናንተ አይደለም። ዛሬ ደረታችሁ ላይ ለጥፋችኋችሁ ብትዞሩ ነገ የነቃችሁ ግን መሸወዳችሁን ታውቃላችሁ። አዎ እውነቴን ነው የምላችሁ። ስለዚህ ዛሬም ጠንክረው እየሰሩ ነው። እኛ ለነሱ ጥንካሬ መስጠት ሲናገሩ እኮ ስለመብት ኤርሚያስን በትላንት አያችሁ አይደለ? አሰምቻችኋለሁ። አገራችን ትፈርሳለች በዚህ ሁኔታ ከቀጠለ፣ አዴፓ ይህንን ካልነቃ ካልባነነ፣ እነ አብን ሰብስቦ ካላደራጀ። አንድ ጋዜጠኛ ፕሮፌሽናል ነኝ የሚል ለሀገርና ለህዝብ አስባለሁ የሚል ሰው የአንድ ሀገርን ብሔርና ባህል ማክበር ያልቻለ በአደባባይ ወጥቶ ትላንትና ያለው ምንድን ነው? የኦሮሞን ትሮች በመፈራረማቸው ዛሬ በሬ ሲታረድ አላየውም፣ ደም ሲቀባ አላየውም፣ ፊርማ ብቻ ነው ያየሁታል። ይህ ዳይሬክት ስድብ ነው፣ ባህሉን ዳይሬክት ስድብ ነው፣ ብሔረሰቡን። ይሄ ሰውዬ ስለ ሀገር መፍረስ አደራ ኢትዮጵያችን ትፈርሳለች ሊል ይችላል? ኢትዮጵያ ማናት? ኢትዮጵያ እኮ በብሔር በአንደኛ በህዝብ ብዛት አንደኛ የሆነው አንዱ የኦሮሞ ህዝብ ነው። ያን ህዝብ ንቀህ አጥላልተህ አጠልሽተህ ቤተ መንግስት በሬ ሲታረድ አላየውም ደም ሲቀባ፣ ጠንቆለና ነው፣ ጠንቋይ ናቸው፣ ደም አምላኪ ናቸው፣ ባዕድ አምልኮ አምላኪ ናቸው ነው ዛሬ አይደል እንዴ? ንቀታቸውን ባህሉንና ህብረተሰቡን ያላከበረ ሰው ለኢትዮጵያ አንድነት ሲል እውነቱን ነው ለኢትዮጵያ መፍረስ የለባት የምትሉ ልትኖሩ ትችላላችሁ። አይምሰላችሁ። በጣም ሴረኞች ናቸው እነዚህ ሰዎች። እውነት የሆነ ነገር እውነት የሚመስል ነገር ይነግሯቸዋል፣ ከጀርባ ያለው ግን በጣም ብዙ። እውነት ጋዜጠኛ ነኝ የሚል እውነት ፕሮፌሽናል ነኝ የሚል ዲሲን ላይ አሉ። በሬ ሲታረድ በሬ ታረደ በሬ እንትን ብለው ይኸውና አብይ ዋሸን ብለው አሁን አሁን ነው ያዩት። አብይ ዋሸን፣ ይሄ ጥንቆላ ነው። በሬ ላይ ታረድ ነው እንዴ በበዓል? በሬ ላይ ታረድ ነው ወይ በበዓል? ልደታ ምናምን እየተባለ ጎረቤት ተሰብስቦ ንፍሮ እየተበተነ ቡና ተፈልቶ ትልቅ ብረ ምጣድ ተዘጋጅቶ በፍየል እናንትን ታርዶ ህዝብ ተሰብስቦ የልደታ ሲባል አውቃለሁ። ጥንቆላ ነው ጥንቆላ ነው ወይ? ያ ከሆነ ስለዚህ እንዲህ አይነት ህዝብን ለህዝብ ማቀራረብ የሚችል ነገር ከመስራት ይልቅ እንዲህ ህዝብ አንዱ ብሔር በአንዱ ላይ ጥላቻ ለማሳደር የሚጥሩ ጋዜጠኛ ነኝ ባዮች ተመልሰው ደግሞ ስለ ኢትዮጵያ ሲቆረቆሩ በጎን ታያችኋላችሁ። ከኋላ በኪሳቸው ገንዘብ እየገባላቸው ከፊት ለፊት ያስመስላሉ። ኢትዮጵያዊ ለመምሰል ለኢትዮጵያ የሚጨነቁ
አንድ ጋዜጠኛ እንዴት ነው እውነት ነው ብሎ እንኳን ቢያምን ብዙ እኮ በመንግስት ጋዜጠኛ የሰማውን ሁሉ ለህዝብ አይዘረግፍም። ለህዝብ አይዘረግፍም። ይሄ ነገር ብናገረው ምን ሊያመጣ ይችላል? በህዝቡ ዘንድ ምን ሊፈጥር ይችላል? በሚል ብዙ ነገሮች አሉ የሚደበቁ ህዝብ ማይሰማቸው። በራስ አይምሮ ህሊና እኮ ነው የሚዳኝ። እዚህ ጋር የሞራል የፕሮፌሽን ግዴታ የፕሮፌሽናቸውን ክብር እንኳን አያውቁትም። ጋዜጠኝነት ዝም ብለን እንሰይማለን። ሰብአዊ መብትነት ዝም ብለን እንሰይማለን። እኛው እኮ ነን ችግሩ። እኛው ነን እኮ እንደዚህ ክበን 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 ሰማይ እናወጣቸውና ላያችን ላይ ንጉስ እንዲሆኑ የምናረጋቸው እኛው ነን አይደል እንዴ? ጆሮ ይሄንን ከማቋቋሙ በፊት ማን ያውቀው ነበር? ኢሳት ላይ የመጣ ኢንተርቪው ሲደረግ አውቃለሁ። ኢሳት ላይ የመጣ ሀሳቡን ሲያካፍል አውቀዋለሁ። ኢሳት ለጀዋር መታወቅ ትልቅ አስተዋጽኦ አድርጓል። በህዝብ መጀመሪያ ያስተዋወቀው ከዛ እነ አልጃዚራ ላይ እነ ቢቢሲ ላይ። ስለዚህ የተወሰነ ደረጃ ላይ ተሸክመ ካወጣው በኋላ አንድ ሰው እንደገና አንተ ላይ ጠላት ሲሆንብህ ያከበርከው በቀለ ገርባ እኮ የጎንደር ህዝብ ሁሉ ዝናብ እየተደበደበ በቀለ ገርባ ይፈታ እኮ ፎቶውን ይዘው የጎንደር ህዝብ ሁሉ ሰልፍ ወጥቶለታል። ዛሬ ግን ለአማራ ያለውን ጥላቻ አሳይቷል። አዎ የመጨረሻው መሀይም ብዬ ማስበው እሱን ነበር። ከትላንት ወዲያ ደግሞ ኤልቲቪ ላይ ከሱ የባሰ ደግሞ መጥቷል። እና ኤኒዌይ እነዚህ ህብረተሰቡ አይመጥኑም። በቃ ለዛ ለኦሮሞ ድንቅ ህብረተሰብ ድንቅ ብሔር የማይመጥኑ ህብረተሰቡን ጭራሽ ሰድቦ ለሰዳቢ የሚሰጡ ኦሮሞን ማነጋገሪያ ኦሮሞን በቃ እንደ ጭራሽ ለማይሆን ነገር የሚዳርጉ ለኦሮሞዝ ማፈሪያዎች ናቸው እነዚህ። በእውነት የኦሮሞዝ ሊያፍርባቸው ይገባል። እነዚህ ሰዎች በጣም ሊያፍርባቸው ይገባል። እኛን መወከል አትችሉም። እንደናንተ አይነት ጭንቅላት ያለው አስተሳሰብ ያለው ሰው እኛን በፍጹም ሊወክለን አይችልም። ስለዚህ በአደባባይ እኛን ወክላችሁ አትናገሩ፣ እራሳችሁን ወክሉ ማለት መቻል አለበት። የኦሮሞ ህዝብ እንደዚህ አይነት ሰዎች አዎ ማለት መቻል አለበት እንጂ በኦሮሞ ህዝብ በኦሮሞ እንትን ሁል ጊዜ ለቅሶ፣ ሁል ጊዜ መርዶ፣ ሁል ጊዜ እየየ። እኔ አሁን አንድ ሰው ሞቶ እንኳን እውነት ቤት ውስጥ ሁል ጊዜ ያንን እያነሳ የሚያለቅስ ሰው ራሱ ያናድዳል። በቃ ሆኗል ብለምታው እንደው ላይፍ እንኳን የምትለው የምትቃወመዋል አይደል? ሁል ጊዜ የ150 ዓመት በፊት ታሪክ የነበረን እያነሱ ማልቀስ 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 ማልቀስ። ምንድን ነው ጀግኖቻችሁን እያስታወሳችሁ ለምን አትፎክሩ? ጀግኖቻችሁን እያስ ለዚህ ነው እኔ እኮ በቀደም ተናግሬያለሁ። የአማራውን እነዚህ አክራሪዎች የልብ ልብ እውነቱን ልንገራችሁ፣ አንድ የሆነ ልጅ አናገርኩት። ለምንድን ነው እንደዚህ አይነት ነገር የምትፈጥሩት እናንተ? ኢየሱስ ነው እንዴ? ሁሉን ነገር እኮ እነሱ ናቸው እየሸለሙን ያለን፣ እኛ አንፈልገውም ብለው ሲሉ እኛን እየሸለሙን ነው፣ ለእኛ እየሰጡን ነው። ስለዚህ እኛ ታሪክ የለንም፣ የጋራ ነገር የለንም፣ ይሄ እንደዚህ ነው፣ ይሄ የአማራ ነው፣ ይሄ የአማራ ነው፣ ይሄን አማራ ነው ያደረገ። አንዳንዴ አማራ ይሄን ያህል ፓወርፉል ነበር ማለት ነው? ይሄን ሁሉ ብሔር ጨምድዶ ይዞ ጨቁኖ ሚዝ የሚያስተዳድር ይህን ያህል ፓወርፉል የሆነ የሰለጠነ ህብረተሰብ ነበር ማለት ነው? አቅም ያለው ህብረተሰብ ነበር ማለት ነው? ወደሚለው ሁሉ እንድትገቡ ነው የሚያደርጓችሁ። አዎ እንደዛ መሆን የለበትም። እንደዛ ለዚህ ህብረተሰብ እውነቴን ነው እንደዛ መሆን የለበትም። አንድን ህፃን ልጅ ሁል ጊዜ እየተገረፍክ ነው የኖርከው፣ እየተበደልክ ነው የኖርከው፣ እንደዚህ አይነት ጥቃት ሲደርስብን የኖርከው፣ እንደዚህ ስትሰየም ነው የኖርከው እያልከው ከነገር ሁሌ የበታች ስምነት ስሜት ነው የሚያድርበት። ሁሌ ተጽዕኖ ነው የሚያድርበት። በራሱ እንዳይተማመን ነው የሚያድርበት። ስለዚህ ያ ነገር በፍጹም መቆም አለበት። እንደነዚህ አይነት የኦሮሞ ምሁርነን ባዮች እየወጡ በየሚዲያው የሚዘረግፉት ነገር አይጠቅምም። የኦሮሞን ህዝብ በእውነት ነው ምላችሁ ያደነዝዛል። የኦሮሞን ህዝብ የሚያሳፍር እንጂ
በቀደም ለት ማን ናቸው ስማቸው? እኔ ፖስት አድርጌያቸው ነበር፣ ስማቸው ጠፋኝ። አሁን አርጅተዋል። በጣም ድንቅ ሰው ናቸው። በኦሮሞነታችን አፍረን አናቅም፣ በኦሮሞ ፖለቲከኞች ግን ሁሌ እንዳፈርን ነው ብለው የተናገሩት ማለት ነው። አዎ ያሳፍራሉ እነዚህ ሰዎች፣ እውነቴን ነው የምላቸው፣ በጣም ያሳፍራሉ። እኔ ትላንትና ወዲያውን ኢንተርቪው እኔ መናገርም አልፈልግም፣ ግን ኢቭን ቤቲ ምን ያህል እንደተሸማቀቀች ማናችሁም እያያችኋት ነው። ማናችሁ በሚነገረው ነገር ማናችሁ። ስለዚህ ይሄ እንደ አይነት ነገርን የምትደግፉ ሰዎች ችግር አለ ወይ? ያልበሰላኝ ይሆናል። ድንቅ ድንቅ የኦሮሞ ጀግኖች ከድሮ ጀምሮ ኦሮሞ እኮ በታሪኩ በ16ኛው ክፍለ ዘመን እና በ15ኛው ክፍለ ዘመን እኮ ኦሮሞ ከዳር እስከ ዳር ያስገበረ እኮ ነው። ዛሬ በኢትዮጵያ ውስጥ ብዙ የኦሮሞ ስም ያላቸው ከተሞችን እኮ ኦሮሞ አስገብሮ እኮ ነው ተቆጣጥሮት። እስከ ጎንደር ድረስ ሄዷል እኮ ኦሮሞ፣ እስከ ጎጃም፣ እስከ ፋሲል ድረስ አስከብረዋል እኮ። ዛሬ የተወሰነ ዓመት የሆነው ሲያስከብር የተወሰነ ዓመት የሆነው እያስከበረ እኮ ነው የተኖረው እንጂ ኦሮሞ ዝም ብሎ በዱላ እየተጠፈጠፈ አንተ እየተባለ የኖረ ህብረተሰብ አይደለም፣ አይደለም፣ በፍጹም። የብዙ ከተሞችን ስም ማየት የምትችሉት ኦሮሞ ዶሚኔት አድርጎ የያዛቸው ብዙ ቦታዎች ነበሩ፣ ጀግኖች ነበሩ። ሁል ጊዜ ለቅሶ እንደዚህ በጣም በጣም በእውነት ነው የምላችሁ። እነዚህ ሰዎች አሁን አንድ ክርስቲያን ኦሮሞን ክርስትናን ከተቀበለ አማራ ለመሆን ብሎ ነው ማለት፣ ማይ ጋድ! አማርነት ምን ያህል አማራ መሆን በቃ ገነት የመግባት ያህል ማለት ነው ለዛ ሰውዬ። አማራ መሆን ማለት አንድ ኦሮሞ ሄዶ ከተጠመቀና ክርስትናን ከተቀበለ አማራ ለመሆን ብሎ ነው። ይሄ በጣም የሚያስቅ ነገር ነው። ለኦሮሞ ህዝብ ግን በጣም የሚያሳዝን መሆን አለበት። በጣም በእውነት ነው የምላችሁ። ይሄ አማራን ሳይሆን ኦሮሞን ነው እየሰደበ ያለው። የሰውዬ ኦሮሞን ነው እየሰደበ ያለው። የኦሮሞ ህብረተሰብ ነው የሰደበው። በእውነት ነው የምላችሁ። ዛሬ ያሉ ትናንሽ ትውልዶች በሌላው ብሔር ያሉ ለኦሮሞ ምን አይነት አመለካከት እንዲኖራቸው ተደርጎ ነው የሚቀረጸው? መዘባበቻ፣ ማሾፊያ፣ መቀለጃ ምንድን ነው እየተደረገ ያለው? እውነትን ለመናገር ምን እየተደረገ ነው? ምሁሮቹ ምን ነካቸው? እኔ በጣም ነው ማዝነው፣ በእውነት በጣም ነው ማዝነው። አንጀቴ ነው የሚቃጠለው። በጣም ኬንያዊ ሚስት አግብቶ እየኖረ ያለ ሰው እዚህ ጋር ስም ይወጣል? እኔ ብቻ ይሄ ነው ዋናው አጀንዳዬ። ግን ትልቁ የዚች አገር እንዲህ እርስ በርስ መበታተናችን በዘር በሃይማኖት አኖሌን አምጥቶ ሲያስቆም ለኦሮሞ ህዝብ አስቧል። የሚያድገው ህፃን ሁሉ አማራ የሰራው ግፍ እያለ ከአማራ ጋር ዳግም ውህደት እንዳይፈጥር ታስቦ የተሰራ ኢትዮጵያ ትላላችሁ። ዛሬ ፌዴሬሽን ኮንፌዴሬሽን በሉም፣ ባንዲራዬ ብሔረሰብ የሚወክል ነው ይሄ ነው በሉ፣ ምንም በሉ ምንም፣ አይምሯችሁን ካሰራችሁት ከመጀመሪያ እስከ መጨረሻ ሴራ ነው የተሰራብን፣ ደባ ነው የተደባብን፣ በተንኮል ነው ሁሉ ነገር የተሰራብን። ለአንዳችንም አዝነው አንዳችን ብሔር ብሔረሰቦችን ነፃ ማድረግ ከሆነ አሁን ማንነታቸውን ስማቸውን ጨፍልቆ በአቅጣጫ ስም ደቡብ ብሎ 56 ብሔር አንድ ላይ ይህ አሁን ትክክል ነው ብላችሁ ታስባላችሁ? 56 ብሔር አንድ ላይ ጨፍልቆ ዛሬ ግን ብሔረሰቦችን ለመጨፍለቅ ነው አብይህን ፓርቲ የሚያፈርሰው። የድሮውን አምባገነን መንግስት ለማምጣት ነው፣ አህዳዊ መንግስት ምናምን። ማን ነው የጨፈለቀው ብሔሮችን? ህገ መንግስቱን ያበላሸው ማን ነው? የደፈረው ማን ነው? ህገ መንግስቱ በወረቀት ላይ ተቀመጠ እንጂ በተግባር ተሰርቶበት ያውቃል? በክልሎች ይገባል አብይ የሚባለው እነሱ ጋምቤላና ቤኒሻንጉል ገብተው 400 ጉምዝና አኟክ በአንድ ቀን ሲጨርሱ ማን ተናገረ?
ያ ህገ መንግስቱ ያዛል። በአንድ ሌሊት ነው መለስ ዜናዊ ከ14 ክልል ወደ 9 ቀየረ። አዲስ አበባ ብቻዋን ክልል 14 እንደምትባል አውቃለሁ። ያኔ ብቻዋን ክልል 14 ነበረች። ከ14ቱ በአንድ ሌሊት ፓርላመንቱን ሰብስበው ትዕዛዝ ነው የሰጠው። እጅ ማውጣት ብቻ ነው፣ መቃወም አትችልም። በአንድ ሌሊት ህገ መንግስት ቀይሮ ወደ 9 ሲቀይር ማንንም አላማከረም። ዛሬ ግን በፍርድ በፓርላማ በኮንግረስ በምን አብይ አሳምኖ ተማምኖ በሚደረግ ሂደት ላይ ህገ መንግስቱን እየደፈረ ነው፣ እንደዚህ እያደረገ ነው፣ ህገ መንግስቱ አልተከበረም፣ እንደዚህ ነው። ስለዚህ ውሸታሞች ናቸው፣ ሌቦች ናቸው፣ አጭበርባሪዎች ናቸው። ይሄንን ማፕ አይታችሁ ይሄንን ገና ፖስት አላረኩት ማረጋለሁ። ይሄንን ማፕ አይታችሁ ይሄ ሁሉ ሴራ ያችን ትግራይ አውጥቶ ለመውሰድ የሚደረግ ሴራ እኛን ይኸውና ለዘመናት ሲያማቅቀን ዛሬም የዛ ገዳፋ አላበቃ ብለው ከተኙበት እንደ እባብ አፈር ልሰው ቆዳ ቀይረው እንደገና አሁን ደግሞ በተደራጀ መልኩ ኦሮሞውን ጥንፈኞቹን ይዘው እንደገና እዚህ ሰውዬ ላይ ዘመቻ ጀምሯል። ስለዚህ አስተውሉ፣ ንቁ። እኔ የምችለውን የሚሰማኝን ነግሬያለሁ። እናንተ ደግሞ ያንተን ተርሳችሁ እውነት ብላችሁ ማየት ያለባችሁ እናንተ ናችሁ። ስለዚህ ይህንን ነው። ነገ በሌላ አጀንዳ እስከምንመጣ በጣም ወዳችኋለሁ። በጣም ሸር አድርጉልኝ ፕሊስ፣ የምታምኑበት ከሆነ ነገ ደግሞ ሌሎች እንደዚሁ ወጣቱ ሊማርበት ሊያውቀው የሚችለውን ትላንት ምን ነበረች ሀገራችን የሚለውን ደግሞ በተወሰነ መልኩ ለማየት እንሞክራለን። ሀገራችን ከኛ በላይ ማንም ሊያስብላት አይችልም። የውጭ ዜጎች መጥቶ ሊያስቡላት አይችሉም። ስለዚህ ይህንን ነው። ቴንኪው፣ አመሰግናለሁ። ይህን ሙዚቃ እያዳመጣችሁ መሆናችሁ ላላችሁ በእኔ በኩል ጨርሻል። You're my fire.
ሰላም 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 ቻው ጠምሻለሁ ሊና በላይነሽ ዮሴፍ ዲፍቱ ትታዩ እናንተ ናችሁ በጣም አመሰግናለሁ ሁላችሁንም ቴንኪው ነገ በተለመደ